ቀድሞው ኢትዮጵያ ፕሬዝዳንት መንግስቱ ኃይለማርያም እንደሚያውቁት የቀድሞው የደቡብ አፍሪካ ፕሬዝዳንት ኔልሰን ማንዴላ ሰሞኑን አርፈዋል። ኢትዮጵያ ለደቡብ አፍሪካ የነጻነት ትግል ያደረገችው አስተዋጽኦና ማንዴላ ለኢትዮጵያ ያላቸው ጥልቅ ፍቅርና የከበረ ውለታ ምን ይመስል ነበር? በመጀመሪያ የኃይለስላሴ መንግስት እኔ ዛን ጊዜ ወጣት ተነበርኩበት ጊዜ በኋላ የተረዳሁት ነገር ነው። ማንዴላና የተወሰኑ ግብረአበሮቻቸው ወይም ተከታዮቻቸው ኢትዮጵያ በስውር መጥተው ወታደራዊ ስልጠና አግኝተው በዛው ግረ መንገዳቸውና ሞሮኮን ጎብኝተው ወደ ደቡብ አፍሪካ ማምራታቸውን ነው ተገነዘብኩት። የዛን ጊዜ ሀገራችን ውስጥ አሜሪካኖችም ነበሩ፣ በአማካሪነት እስራኤሎችም ነበሩ እና ከደቡብ አፍሪካ ጋር ግንኙነት ያላቸው ስለነበሩ የማንዴላን ኢትዮጵያ ውስጥ መገኘት እና ወታደራዊ ትምህርት መከታተል እግር በግር እየተከታተሉ መረጃ ሲሰበስቡ ሰንብተው ሰውየው ሀገራቸው እንደደረሱ ወዲያውኑ እጃቸው ተይዞ ነው ወህኒ ቤት የገቡት። እንግዲህ በወህኒ ቤት ዓለም ውስጥ አይላንድ ውስጥ ብቻ ሳይሆን በተለያየ ጊዜ ጆሃንስበርግ ውስጥ ከአንድም ሁለት ወስ ጊዜ ታስረዋል ለተወሰነ ጊዜ። ከዛም በኋላ የመጨረሻው እና ትልቁ ያው 27 ዓመት ታሰሩበት ጊዜ ነው። እኔ ከዚህ በፊት ማንዴላን በስም እንጂ በገጽ አይቻላቅም። ልጆች ሆነን ለሳውዝ አፍሪካ ጠቅላላ ህዝብ እንዲሁም በምንሰማው ሁሉ ስለ አፓርታይድ ጥላቻችን በተለያየ መልኩ የምንገልጽ ሰዎች ነበር እና በኢትዮጵያ አብዮት ተለቀው በመጀመሪያ ደረጃ ዚምባብዌ፣ ከዛ ቀጥሎ በሁለተኛ ደረጃ ኢትዮጵያ ነው። በዚህ አጋጣሚ ኢትዮጵያ ውስጥ የዛን ጊዜ የአፍሪካ መሪዎች ስብሰባ በሚካሄድበት ጊዜ እሳቸውም የስብሰባው ተሳታፊ ነው የሆኑት። እንደ አጋጣሚ ሆኖ ጤናቸው በጣም ተጎሳቆለ ስለነበረ እና ብርድ ቢጤ መጥቷቸው ታመው ስለነበረ እኛ ጋር ከአንድ ሳምንት በላይ አስታመናል። ሐኪሞች ተሰባስበው ትንሽ ጸና ያለ በሽታ ነበረ፣ የሚቻለውን ሁሉ ሕክምና አድርገው አስታመን። ከዛ በሰፊው ነው ያነጋገርኳቸው፣ ስለ ታሪካቸው፣ ስለ ወህኒ ቤቱ፣ ስለሌላውም ሁሉ አጫውተውኛል። እና በመጨረሻ የምጠየቁኝ ነገር ምን ነበረ? የዛን ጊዜ እሳቸው ከእስር ቤት እንደወጡ ስለ ዓለም ወቅታዊ መረጃ ያላቸው ግንዛቤ ትንሽ ውስን ስለነበረ እንዴት ሆኖ ነው ሶቪየት ህብረት እንዲህ አይነት ስራ የሰራው? ለመሆኑ ዓለም አቀፋዊ ስብሰባ አልተደረገም ወይ? አልተነጋገራችሁም ወይ? በዚህ መልኩ እንዴት ነው አብዮት የተቀለበሰው? ወዘተርፈ በማለት ጋርባቸው የሰሩትን ስራ በመጸጸት የእኔ ሀገር ለሶሻሊዝም በጣም ፈርታይል ነች፣ የተመቻቸች ነች እና የምናራምደው ይሄንን ነው የሚሆነው አሉኝ። አይ እንደዚህ ውሳኔ ላይ ከመድረሰው በፊት እስቲ ጊዜውን ወቅቱን እርሶ ዓለምን የሚያውቁበት ሁኔታ በዚህ በእስር ቤቱ ምክንያት ምናልባት በአሁኑ ጊዜ ያለው ነገር ምን እንደሚመስል ትንሽ ሰንብተው ይመልከቱ እና ከዚያም በኋላ የሚወስዱትን እርምጃ ቢያመዛዘኑ ይሻላል። እኔ የሚደግፈው እና እናንተም ያነሳችሁት ስሎጋን ዋን ማን ዋን ቮት፣ አንድ ሰው አንድ ድምፅ ባላችሁት መርህ መሰረት ሳውዝ አፍሪካ ህዝብ ነጻነቱን ያገኝና ከዚያም በኋላ የትኛውን የእድገት አቅጣጫ እንከተል የሚባለውን ነገር ልታወት ትችላላችሁ አልኳቸው። ይህን ያህል ነው የተነጋገርነው። ከዛም በኋላ ምን የምንረዳው ነገር አለ? በእኛ በኩል ምንም ነገር የለም። በአሁኑ ጊዜ በፖለቲካ ውሳኔ ነው የተፈታሁት እና ነጻነታችንም በዚሁ መልኩ የተገኘ ስለሆነ እንደ ሌላው ቦታ ሌላ ትግል የሚጠይቅ አይደለም እና ምንም እርዳታ አያሻኝም አሉ። እንኳን የጠይንትምን ትጥቅ ምናምን እንደዚህ ያስፈልግ ይሆን በሚል ነው። በኋላ ለሰውየው ትልቅ ክብር ስላለች በመሪ ደረጃ ያን ጊዜ አይደሉም አይሮፕላን ማረፊያ ወደ ስዊድን ነው የሚሄደው። የዛን ጊዜ ኦሊቨር ታምቦ በጽኑ ታመው እዛ ተኝቶ ስለነበር እሱን ጠይቅና ህንድ ደርስና ወደ ሀገር ይመለሳለሁ አሉኝ። መቼም ከእስር ቤት ነው የወጡት ምንም ነገር የላቸውም በሚል ግምት 100,000 የአሜሪካ ዶላር ቼክ ሰጥቷቸው ከዛም በኋላ የተገናኘ ነው። እዚሁ ተመልሰን ስናበቃ ዚምባብዌ ነው። ዚምባብዌ የነናላይንድ ንቅናቄ ታስተናግድ ስለነበር በዛን ጊዜ ነው የተገናኘ ነው። የዛን ጊዜ ስድጋሚ ሲያገኘት ዚምባብዌ ላይ ምን አንስታችሁ አጋችሁ? አይ በጣም ብዙ ሰውየውን ለማነጋገር
ያስቸግሩ ስለነበርና ያላቸው ግዜ በጣም ውስን ስለነበረ እኔ በዛ ላይ ደግሞ ተጨምሬ ማንዴላ እንደ ብርቅ ነው ግማሽ ለቀርቦ ለማነጋገር ምን አይነት ሰው ነው ምንስ ይመስላል በሚል መንገድ ብዙዎች መሪዎች ከፍ ያለ ጉጉት ስለነበራቸውና የማነጋገር ግዜ ስላነሰ እኔ በዚህ ግዜ ፕሮቶኮልና ለኬ ሳነጋግራቸው እንዴ በጣም ከፍተኛ ችግር ውስጥ ያሉ ሰው ናቸው እንጃ ምን ያህል እንደሚያነጋግሩታሉኝ አንገሪያውስ በእውነቱ በእግረ መንገዳችንን ስብሰባው ላይ እንዴት ነው ተሻሎት ወይ ጤንነቶ ምን አዲስ ነገር አለ ምናምን በሚል እንደገና አመሰግናለሁ ተደረገልኝ ሁሉ ኢትዮጵያ በሚል ተለያየን እንጂ የሰፋ ውይይት ለሌላ ማላደረግ ነው ኢትዮጵያ ውስጥ የመጡ ጊዜ ለኢትዮጵያ ያላቸውን ፍቅርና ክብሮት እንዴት ነበር የገለጡሉት? በእውነት አንደኛ ነገር እኛ ኢትዮጵያ በመጡ ጊዜ እንደሚታወሰው በከፍተኛ ክብር እና ስርዓት በወቅቱ የነበረውን የኢትዮጵያን የክብር ኮርዶን ነው የሸለምናቸው እና ስለተደረገው ትግል እና ስለሳቸው ምንነትም ሰፋ ያለ ንግግር አድርጌያለሁኝ። በዛው መሰረት እሳቸውም አንጻራዊ የሆነ መልስ ቀደም ብሎ ኢትዮጵያን እንዴት እንደሚያቋት ኢትዮጵያ ብቸኛ የነጻነት ኮከብ ሆና እንደኖረችና ከልጅነት ጀምሮ ኢትዮጵያን ሲያስቡ ኢትዮጵያን እንደ ተስፋ ሲመለከቱ የኖሩ ሰው መሆናቸውን በሂደትም የተገነዘቡትና ያዩትም ነገር ይሄን መሆኑን እና በመጀመሪያ ያንን ታሪካቸውን እዚሁ ተናግረው እና ዛሬ ተመልሼ መጥቼ ማከላችሁ ስቆም የሚሰማኝ እንደገና መወለድ አይነት ነው በሚል በጣም ልብ የሚነካ ንግግር ነው ያደረጉት። ከዛ በኋላ ቀደም እንዳልኩት ዝምባብዌ ከመገናኘታችን በፊት በተረፈ አላገኘዋቸውም። አንድ ነገር ትንሚለኝ አሁን ከፕሬዝዳንትነት ወርደው ሌሎች ስራውን በሚመሩበት ጊዜ ብዙ ኢትዮጵያኖች በችግር ምክንያት በፖለቲካ ወይም በኢኮኖሚ አሁን ሳውዝ አፍሪካ ብዙ ነው ያሉት አንዳንድ ችግር ድርስባቸው ስለነበረ ኢትዮጵያኖችን አትንኩ አገራቸው ነው ይኖሩ ተንከባከባቸው ብለው በኤምቢኬ ፕሬዝዳንትነት ጊዜ በመናገራቸው ዛሬ ኢትዮጵያኖች ሁሉ ይሄ ነገር ከፍተኛ ደረጃ ይሰማቸዋል እና ግርግርተኛ ነኝ አሁን ሰበሰሞኑም ሀዘን ዘው ልዩ ስሜት እንደሚያሳድር ኢትዮጵያኖች ላይ አልጠራጠርም። ይሄ ነው ማቀው። ሌላ ጽፈዋል መጽሐፍ ጽፈዋል ረጅሙ ጉዞ የሚለው እና እዛ መጽሐፍ ውስጥ ስለ ኢትዮጵያ የሚያቁትን ያዩትን የተደረገላቸውን ነገር አትተውና እንደተባለው በአክብሮትና በፍቅር ጽፈዋል። ይህንን ነው ስለ ማንዴላ የማስታውሰው። አሁን ከዚህ ዓለም በሞት ተለይተዋል። በግል ስለ ኔልሰን ማንዴላ ህልፈተ ህይወት ምን ነበር የተሰማዎት? ዜናውን በሚሰሙበት ወቅት ከዚህ ዓለም በሞት መለየታቸውን በወቅቱ እዚህ በሳውዝ አፍሪካ አካባቢ ያለነው ሰዎች ሰውየውን የጤና ሁኔታ እናውቃለን፣ በየጊዜውም እንሰማለን። ያሉት መሪዎች ወንድሞቼም ያው ሁሉን ነገር ስለሚያውቁ ይነግሩኛል። ሰውየው እንደታመሙ የጊዜ ጉዳይ እንጂ በእውነቱ እድሜያቸው ውስን እንደሆነ ስለምናውቅ ሆስፒታልም ለመጀመሪያ ጊዜ ሰፋ ላለ ጊዜ በቆይታቸው ልባቸው በከፍተኛ ደረጃ መታወኩ ብሎም መናገር እንደተፋናቸው እና እንዳይሞቱ ያህል የሚጠበቁ ስለነበረ ነገ ተነገ ወዲያ ከማለት ባሻገር ስለ ሰውየው ጤንነት በቂ ግንዛቤ ስለነበረ እርፈታቸው እንግዳ ወይም ያልተጠበቀ ነገር አልሆነም። ያዘነው ቀደም ብሎ ስለሆነ ሞታቸው ልዩ ሁኔታ አልፈጠረም። እኔ በግል የወደፊት ካሁን አልፈዋል እንደምን ይታወሳሉ ብለው ያስባሉ? ዋና የውርስ አሻራቸው ወይም ሌጋሲያቸው ምን ይሆናል ብለው ይላሉ? አስቸጋሪ ነው። እኔ እዚህ ቁጥብዬ ስለ ወደፊቱ የሳውዝ አፍሪካ እንግዲህ ማንዴላ ብቻ ሳይሆን የሳውዝ አንድ ፈላ አሜሪካን ምትለኝ ይመስለኛል እና መተንበይ ያስቸግረኛል። ብዙ በውጭው ዓለም እንደሚነገረው ረጅም ጊዜ በስር ማቀቃቸው፣ ለነጻነት መታገላቸው ብዙ የሚደነቅ እና የሚወደዱበት የሚከበሩበት ጀግና የሚያሰኛቸው ስራ ቢኖርም በሌላ መልኩ ደግሞ ውስጥ ያሉ የትግል አጋራቻቸውና ጓዶቻቸው ደግሞ በአንዳንድ ችግርና ድክመት ምክንያት
ደስተኞች አይደሉም እና ተቃዋሚም አላቸው። ይሄንን የውጭ ዓለም በውል የሚያቋም አይመስለኝም። በእስር ቤት በነበረው ጊዜ ከነጮቹ ጋር ረጅም እና ሰፊ ውይይት ተደርጎ ነው እንለቃችኋለን፣ ነጻነታችሁን እንዳገኛላችሁ፣ አመራር ላይም ትቀመጣላችሁ፣ ነገር ግን በምንም ሁኔታ ሳውዝ አፍሪካን ልትለውጡ አትችሉም፣ የነጩን ህብረተሰብ ሀብት ንብረት ልትነኩ አትችሉም፣ ወይም ደግሞ ይሄ የጊዜውን ሶሻሊዝም ወይም ማህበራዊ ስርዓት የሚባል ነገር አይታሰብም። በዚህ እና በዚህ አይነት ሁኔታና ኮንዲሽን አብረን እንድንኖር ፈቃዳችሁ የሆነ እንደሆነ ነጻነታችሁን ለመስጠት በሚል መንገድ ከውስጥም ከውጭም ከፍተኛ ተጽዕኖ ከተደረገባቸው ሰዎች ናቸው። እና በዚህ ሁኔታ ነው ወጥተው ያው ያለውን ስርዓት እና ያለውን ሁኔታ ኢኮኖሚ እንዳለ ተቀብለው በዚህ ምድር በጥቁር ህዝብ ላይ ግፍ ተፈጽሞ እንደሆነ ሳውዝ አፍሪካን የሚያክል የለም። መግደል፣ መግረፍ፣ ማሰቃየት፣ ማሰር፣ ማስራብ ብቻ ሳይሆን ወይም ደግሞ ኢሰብአዊ የሆነ ስራ፣ የጉልበት ስራ ማሰራት ብቻ ሳይሆን ጥቁሮች እንዳይራቡ እንዳይወልዱ በየምክንያቱ እና የጤና ችግር ወደ እያንዳንዱ ክሊኒክ ወይም ሆስፒታል በሚሄዱበት ጊዜ በሚስጥር እንዳይወልዱ እያመከኑ እንዲህ አይነት ተግባር ሲሰሩ የኖሩ ናቸው አፓርታይድ አራማጆች ነጮቹ። እና ብዙዎቹ ጥቁሮች ለዚህ ያላቸው ጥላቻ በእውነቱ ወደ ወሰን የለውም፣ መናገር ያቅታል። እና በእንዲህ አይነት ሁኔታ ከእነሱ ጋር መኖር አለብን ወይ? እና ደግሞ አሁንም ደግሞ የሀብቱ ክፍልና የኖረ ሁኔታ ደግሞ እንደዚህ መቀጠል አለበት ወይ የሚሉ ብዙ ተቃዋሚዎች አሉ። እና ማንዴላ የሚታሰቡበትና የሚከበሩበት የ27 ዓመት እስር ብሎም ደግሞ ነጻነት የማምጣቱ ጉዳይና አሁን ያለችውን ሳውዝ አፍሪካ የመፍጠሩ ነገር እንደተጠበቀ ሆኖ የወደፊቷን ሳውዝ አፍሪካ በሚመለከት ረገድ አዲሱ ትውልድ ያለው አላማ ከነ ማንዴላ የተለየ ነው። ዛሬ ነጻነት አለ ብለው ብዙዎቹ አምኑ። የነጻነት ፍላግ ወይም ሰንደቅ ዓላማ ነው የምናውለበልበው እንጂ ስቲል ሁሉም ነገር የነጮች ነው፣ ተወላጁ ስፍራም ቦታም የለውም ብሎ ስለሚታመንና ይሄ ደግሞ እውነት ስለሆነ ወደፊቷ ሳውዝ አፍሪካ ከማንዴላ ጋር መያያዟን እጠራጠራለሁ በእኔ አስተያየት። መልካም። ቀድሞው ኢትዮጵያ ፕሬዚዳንት መንግስቱ ኃይለማርያም ስለ ቃለ ምልልሱ እናመሰግናለን። እሺ፣ አመሰግናለሁ። 7 billion stories and counting. SBS Radio.